ሙዚቃ በላይ አስተኛ ሶሶ አልተረ በርዝ በረታ ይሸጣል ቢባል ወረፈው ላይ አቤት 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 ስንቱን የጭንዳገት ወጣ ነው ወረድ ነው ዲባውን ሰዓት እንኳን እስቲ ችግኝ ማሳደግ ከባድ አይደል? እኔ በበኩሌ የዛኔ ይሁን ደዘራሱ ይልኝ። አ ማታ እንገናኛለን እንግዲህ እሺ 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 እግዚአብሔር ጨርሶ አራ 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 ሰላላከም እንዴ የሸሚዝ ኮልታ በመቆሸሽ ድርቅ ብሎ ቢላ መስሎ አንገቴን አርዶ ሊጥላል ነበር ምን ያድርግልኛል ምን ያድርግልኛል ከሁሉ ነገር ከተበላሽ በኋላ ይቅርታ ايه بطعم تلك تنزوشي انا غيره انت من تادر بيت سبوچين لذتين اكبروا لين ستلكو بكوفيا مشاري شكر كلاسيزن كل نغر كچرسن بوالا وراوي غديته يلين ناتلين اندو منجست من الله بنكاجو هين نغراچون بيجدبلن تلك ولتا نبره ميولن